ሄሎ ኤንድ ዌልካም ኤቭሪዋን ዛሬ በዚህ ክፍለ ጊዜ ሶሻል ስተዲስ የተሰኘውን የትምህርት አይነት መግቢያ እሰጣችኋለሁ በሚቀጥሉት ተከታታይ ክላሶች ደግሞ የሶሻል ስተዲስ ጥናት ላይ የተወሰነ ቱቶሪያሎችን የተወሰነ ትምህርት እሰጣችኋለሁ እርግጠኛ ነኝ ሶሻል ስተዲስን በጣም ተወዱታላችሁ ሶሻል ስተዲስ የሚስብ የትምህርት አይነት ነው አካባቢያችን ስለሚያጠና ታሪክን ስለሚያጠና ዜጋና መንግስት ያላቸውን ግንኙነት ስለሚያጠና በጣም የሚስብ የትምህርት አይነት ስለሆነ በተከታታይ እንድትከታተሉ ትጋብዛችኋለሁ ሶሻል ስተዲስ ኢንክሉድ ትሪ ኢንዲፔንደንት በት ኢንተር ሪሌትድ እነማን የትምህርት አይነቶችን ነው ሶሻል ስተዲስ የሚያካትተው ሲቪክስ የሚለውን እሺ ከዛ ጂኦግራፊ የሚለውን እንዲሁም ሂስትሪ የሚለውን የትምህርት አይነት እነዚህን ሶስቱን ለየብቻቸው የቆሙ ነገር ግን እርስ በርሳቸው መዛመድ የሚችሉ የትምህርት አይነቶችን እርስ በርሳቸው ዝምድና ያላቸውን እርስ በርሳቸው ንክክ ያላቸውን ሲቪክስ ውስጥ ጂኦግራፊን እናገኛለን ጂኦግራፊ ውስጥ ሲቪክስን እናገኛለን ሂስትሪ ውስጥ ጂኦግራፊን እናገኛለን ሂስትሪ ውስጥ ሲቪክስን እናገኛለን በዚህ አይነት ሁኔታ እርስ በርሳቸው የተዛመዱ ነገር ግን ለየብቻቸው መቆም የሚችሉ የትምህርት አይነቶችን አካቶ የያዘ የትምህርት አይነት እሱ ሶሻል ስተዲስ ይባላል ማለት ነው እንግዲህ ሲቪክስን ያካትታል ስንል ለምንድን ነው ሲቪክስን ያካትተው ሲቪክስ ደግሞ ትኩረቱ ምንድን ነው የሚለውን ያየን እንደሆነ ሲቪክስ ትኩረቱ ሲቲዝንስ ናቸው ሲቲዝንስ ናቸው ትኩረቱ ዜጎች በአገራቸው ሲኖሩ ከመንግስት ጋር ያላቸው ግንኙነት ምንድን ነው የዜጎች መብት ምን ይመስላል የዜጎች ግዴታ ምን ይመስላል የሚለውን ባጭሩ የሚያጠና የትምህርት አይነት እሱ ሲቪክስ ይባላል ስለዚህ ይሄ ሲቪክስ አንዱ የሶሻል ስተዲስ ክንፍ ነው ማለት ነው ሌላው ደግሞ ጂኦግራፊ በመባል የሚታወቀው የትምህርት አይነት ነው ጂኦግራፊ የሚለው ይሄ ምን ማለት ነው የሚለውን ለመተንተን ያህል ጂኦ የሚለው ጂኢኦ የሚለው ይሄ ርዝ ማለት ነው ማለት መሬት ማለት ነው ግራፊ ማለት ደግሞ ስተዲ ማለት ነው ኦር ዲስክሪፕሽን ስተዲ ኦር ዲስክሪፕሽን ማለት ነው ስለዚህ ጂኦግራፊ ማለት ሳይንስ ነው ስለምን የሚያጠና ሳይንስ ነው ስለ መሬት የሚያጠና ሳይንስ ነው የመሬት አቀማመጥ ምን ይመስላል መሬትን የሚከፋፍሉ የሀሳብ መስመሮች እነማን ናቸው መሬትን ስፔሻሊ ለሁለት የሚከፍላት የሀሳብ መስመር ምን ይባላል በመሬት ውስጥ የሚገኙ በጣም የተለያዩ የመሬት አቀማመጥን ትኩረት ባደረገ መልኩ ያጠናል ኮንቲኔንቶችን ኦኬ ውቅያኖሶችን በተለያየ ቦታ ውስጥ የሚገኙ ለምሳሌ የሰዓት ልውውጦች ምን ይመስላሉ የሚለውን የሰው ልጅ ከማውንቴንስ ከወንዞች ከተራሮች ጋር ያለው ግንኙነት ምን ይመስላል የሚለውን አጠቃላይ በጣም በርካታና ዝርዝር የሆኑ ሶላር ሲስተምን ለምሳሌ ያየን እንደሆነ እነሱን የሚያጠና በጥልቀት የሚመለከት የትምህርት አይነት እሱ ጂኦግራፊ በመባል ይጠራል ስለዚህ እሱን ሶሻል ስተዲስ ያካትታል ማለት ነው እንደ አንድ ክንፍ እንደ አንድ ቅርንጫፍ እንደ አንድ ቻፕተር የሚያካትተው የትምህርት አይነትም አለ ሶሻል ስተዲስ እሱ ማን ነው ጂኦግራፊ ነው ማለት ነው ሌላው በሶስተኛ ደረጃ ደግሞ የሚነሳው የትምህርት አይነት ሂስትሪ በመባል የሚታወቀው ነው ይሄ ሂስትሪ የሚባለው የትምህርት አይነት ደግሞ ሶሻል ውስጥ ገብቶ እንደ አንድ ተዋናኝ እንደ አንድ ሚና እንዳለው ነገር እዛ ውስጥ ሲተነተን እዛ ውስጥ ጥናት ሲደረግበት እንመለከታለን ሂስትሪ ትኩረቱ ምንድን ነው የሚል ጥያቄ ሊነሳ ይችል ሆናል እንግዲህ ሂስትሪ ወይም ደግሞ ታሪክ ትኩረቱ ቀደም ሲል ለረጅም ዘመናት ያህል የሰው ልጅ እዚህ ምድር ውስጥ ሲያደርጋቸው የነበሩ ነገሮችን ኢትዮጵያ ውስጥ ሲያደርጋቸው የነበሩ ነገሮችን አፍሪካ ውስጥ ሲያደርጋቸው የነበሩ ነገሮችን እንዲሁም ደግሞ ከአፍሪካ ውጭ በአውሮፓ በአሜሪካ ሲያደርጋቸው የነበሩ አክቲቪቲዎችንና ነገሮችን ያጠናና እነዚህ አክቲቪቲና ነገሮችን ካጠናና በደንብ ከመረመረ በኋላ ወደፊት ደግሞ የሰው ልጆች እነዛን ነገሮች እንዳይደግሙ ቀደም ሲል ከነበረው ስህተታቸው ተምረው ወደፊት ያንን ስህተት እንዳይደግሙ የሚያመላክት አቅጣጫ የሚሰጥ የትምህርት አይነት እሱ ሂስትሪ በመባል ይጠራል እንግዲህ ጠቅለል ለማድረግ ያህል እንደ መግቢያ ነው ይህንን ክላስ የምሰጣችሁ ሶሻል ስቱዲስ ሶሻል በርካታ ሐሳቦችን ያነሳል እነዚህ በርካታ ሐሳቦች አንደኛ ሲቪክስ ውስጥ ያሉ ሐሳቦችን ያነሳል ሲቪክስ ደግሞ ስለ ዜጋ ዜጎች መንግስት የመንግስት አስተዳደር የመሳሰሉ ሐሳቦችን ይነሳበታል በሌላው ደግሞ በሁለተኛ ጂኦግራፊ ውስጥ ያሉ ሀሳቦች ይነሳሉ ጂኦግራፊ ስለ መሬት ሳይንስ የሚያጠና ነው ብለናል በመሬት ውስጥ ያሉ ሀብቶች እንደማን ናቸው ኮንትነንትስ የመሬት አፈጣጠር እንዴት ነው መሬት ከምን መጣች መሬት እንዴት ትሽከረክራለች ቀንና ለሊት እንዴት ይፈራርቃሉ የሚለውን ሳይንሳዊ በሆነ መልኩ የሚያጠና የትምህርት አይነቶች ጂኦግራፊ ይባላል ከዛ በመቀጠል ደግሞ ሂስትሪ በመባል የሚጠራው የትምህርት አይነት አለ ይሄ ሂስትሪ በመባል የሚጠራው የትምህርት አይነት ደግሞ የምናቀው ቀደም ሲል ለዘመናት የሰው ልጅ እዚህ ምድር ውስጥ ኖሯል ያንን እዚህ ምድር ውስጥ የኖረበትን የሰው ልጅ ሁኔታ የሚመዘግብና ወደፊት ደግሞ የሰው ልጆች ከአሉበት ችግር እንዴት መላቀቅ ይችላሉ የሚለውን የሚያመላክት የትምህርት አይነት ነው ሶሻል ስተዲስ ሂስትሪ ጂኦግራፊ ሲቪክስ እነዚህን ሶስት አይነቶች የትምህርት አይነቶች የሚያካትት ነው ማለት ነው እንግዲህ አንድ ጥያቄ ልጠይቃችሁና መልስ የምትሰጡት በዚህ ቪዲዮ የምትሳተፉበት የመሰላችሁን የምታስቀምጡበት ጥያቄ ልስጣችሁና በሚቀጥለው ቪዲዮ ይማገኛችሁ ሆናል ምንድን ነው ጥያቄው ሶሻል ስተዲስን የማጥናት ጥቅሙ ምንድን ነው ለምንድን ነው ሶሻል ስተዲስን ብናጠና እኛ ምንድን ነው የምንጠቀመው እናንተ ምንድን ነው የምትጠቀሙት የሚለውን አንዳንድ ሀሳብ እዚህ ቪዲዮ ስር በማስቀመጥ ቪዲዮን ከተመለከታችሁ በኋላ ደግሞ ለሌላ ሼር በማድረግ እንድታጋሯቸው ጠይቃለሁ በሌላ ክላስ ከማገኛችሁ መልካም ሁኑ ቻ?